ተማሪዎች እንዴት ናችሁ? ይህ ጥያቄ ምን ይለናል? The parallelogram shown below has an area of 24 units square. Find the missing height ይለናል. ከስር ያለው parallelogram area ወይም ስፋቱ 24 unit square ነው ወይም ደግሞ unit ካሬ. እንግዲህ እዚህ ሴንቲሜትር ካሬ ወይም ሜትር ካሬ ሊሆን ይችላል. ዩኒት ካሬ ሲለን ያ ዩኒት ምን እንደሆነ ግልጽ አይደለም ማለት ነው ወይም ምን እንደሆነ አልተነገረንም ማለት ነው. ያልታወቀውን ሃይት ወይም ቁመት ፈልጉ ይለናል. ያልታወቀው ቁመት ይሄ ነው. እንግዲህ በፊት እንደተነጋገርነው የአንድ parallelogram area በbase times height የሚባለው ፎርሙላ ነው የሚገኘው. እንግዲህ ይሄ ማለት ስፋት እኩል ይሆናል ቤዝ ምንድነው መሰረት የምንለው ነው. መሰረት ሲባዛ በቁመት እንግዲህ ይሄንን እዚህ ጋር ቤዝ ሲባዛ በhight እንደማለት ነው. ይሄንን እንደገና እንጽፋለን ቤዝ times height በእንግሊዘኛም በአማርኛም ለመጻፍ ስለፈለኩ ነው ማለት እና አሁን height የምንላት ከዚህ ወይም ከማንኛውም vertex ወይም መነሻ ነጥብ ተነስተው ወደሚቀጥለው ፊት ለፊት ወዳለው ጎን የምትሄድ እና 90 ዲግሪ የምትሰራ መስመር ናት. እና የሷን ልኬት ነው height ብለን የምንጠራው በዚህ ስዕል ላይ እቺኛዋ ማለት ነው. እቺ heightዋ ናት. height ማለት እዚህ በፎርሙላው ውስጥ የምትባዛው ማለት ነው. እቺኛዋ ፎርሙላው ላይ እቺኛዋ ወይም ቁመት ብለን የምንጠራት ማለት ነው. base ደግሞ የምንለው አግድሙን ነው. አግድሙ እንግዲህ እዚህ ላይ ምን እንደሆነ አልተነገረንም. ነገር ግን ይሄ ቅርጽ parallelogram ስለሆነ እና የparallelogram እዚህ ይሄና ይሄና ይሄ ልኬታቸው እኩል ስለሆነ ይሄ 6 ከሆነ ይሄኛውም የግድ 6 መሆን ይኖርበታል ማለት ነው. ይሄኛውም የግድ 6 መሆን ይኖርበታል. ስለዚህ base times height ወይም ደግሞ base ሲባዛ በhight ካደረግን ኤሪያውን ማግኘት እንችላለን ማለት ነው. እቺ ግን ለታሳስተን አይገባም. እቺኛዋን ፎርሙላ ውስጥ አናካትታትም. ስለዚህ 5 የምትለዋን ፎርሙላ ውስጥ ልናካትት አይገባም ማለት ነው. እንግዲህ አሁን ፎርሙላው ይሄ ከሆነ የተሰጠን ኤሪያው 24 እንደሆነ ነው. ስለዚህ በኤሪያ ፋንታ ወይም በስፋት ፋንታ ብለን እንጽፋለን 24 24 ማድረግ እንችላለን. 24 እኩል ይሆናል ቤዝ ያለው ያው እዚ አግድም የሆነው ስንት ነው? ቤዝ ስንት ነው? 6. ስለዚህ ቤዙ 6 ማድረግ እንችላለን. ሃይት ነው የቀረን. ሃይቱን ግን አናውቀውም. ስለዚህ ለዛም ነው ኤች ብለን የተው ነው. እና ጥያቄው የሚጠይቀን ያልታወቀውን ሃይት ወይም ቁመት ፈልጉ ነው. ስለዚህ ሃይትን እዚ ጋር እናስቀምጣለን ማለት ነው. ስለዚህ እንደማንኛውም አልጀብራ ጥያቄ ኤችን ነው የምንፈልገው ወይም ሃይትን ነው የምንፈልገው ማለት ነው. ወይም ደግሞ ምን ቁጥር ነው ከ6 ጋር ተባስቶ 24 የሚሰጥ? ያ ቁጥር 4 ነው አይደለ? 4. ስለዚህ ሃይት እኩል ይሆናል 4 ዩኒት በዩኒት ለበለው 4 ዩኒት. ለምን ነው ዩኒት ያለው? ያው ምን እንደሆነ አላወቅንም. የሆነ ምድብ ነው አላወቅነውም. ስለዚህ 4 ዩኒት ብለን ልንመለስ እንችላለን ማለት ነው.